ለጠማው ቀልባችን ኢማን ሊያጠጣ አመቱን አስቆጥሮ ረመዳናችን መጣ አደራ ወዳጆቼ ተቀባይ እንዳያጣ ወደ አላህ ከምንቀርብባቸው ከተሰጡን ዋንኛ እድሎች መካከል አንዱ ረመዳን ነው እድሉን ከሚጠቀሙበት ያድርገን ودو وندمي ودو اهتي رمضان دجافاتشن لا درسوال يا عبادة ور اندم هنو الله سبحانه وتعالى يمي ودو نسرا اندن سرا يوفق ان ايالكوين بزيهو بتكبرو يا رمضان ور لتكبرو يمي قبات شوزة اني هسابوتشن لا كفلاتشو وددكو اني هزت اني هسابوتش ወደ ተግባር بنቀይር በአላህ ሱብሃነሁ ወተዓላ ፈቃድ ይህ ረመዳን የማይረሳና ካለፉት የተሻለ ይሆናል ኢንሻአላህ አንደኛ ይቅርታ ወይም አፉታ ጠይቅ ረመዳን ከመግባቱ በፊት ይበደልነው ወይም ያስቀየምነው ሰው ካለ አፉታ እንጠይቅ እንዲያውም ስራዬ ብለን ይበደልናቸውን ቁጭ ብለን ያስተወሰን በማስተዋሻ ላይ አስፈረን ከልብ አፉታ መጠየቅ አለብን በህይወት ለሌሉትም በስማቸው ምጽዋት ወይም ሰደቃ በማውጣት ረመዳንን በንጹህ ቀልብ መቀበል ይኖርብናል ሁለተኛ ቁርአንን መረዳት ቁም ነገሩ ያነበብናቸው የቁርአን ምዕራፎች ማቁጠር ወይም ይሄን ያህል አከተምኩኝ እያሉ መፈካከር ብቻ ሳይሆን ካነበብናቸው አንቀጾች ምን ያህሉን ተረዳን ብለን ውስጣችንን መፈተሽ ይኖርብናል ምክንያቱም ማንበብና መረዳት ሁለት የተለያዩ ሐሳቦች ናቸው የቁርአን አንቀጾችን መረዳት ጥልቅ በመሆኑ በዚያው ልክ እውቀታችን ይሰፋል ኢንሻአላህ ሶስተኛ ከመጥፎ ተግባራት መራቅ ሁላችንም ማስወገድ የምንፈልጋቸው ጎጂ ባህሪያት ወይም ተግባራት አሉን እስቲ በዋናነት እንዲወገዱ ከምንፈልጋቸው አንድ ወይም ሁለት ባህሪያት ላይ ትኩረት በመስጠት ለ30 ቀናት ያህል እንዳንፈጽማቸው እንታገል اللهم سبحانه وتعالى ከጎናችን ይሆናል بإذنه تعالى ምክንያቱም በተከበረው ቁርአን ውስጥ እንዲህ ብሏልና إن الذين جاهدوا فينا لنهدينهم سبلنا እነዚያ በእኛ መንገድ የታገሉ መንገዳችንን በርግጥ እንመራቸዋለን سورة العنكبوت مقراف 29 አንቀጽ 69 አራተኛ ከማህበራዊ ሚዲያዎች ራስን ማግለል በየቀኑ ለተወሰኑ ሰዓታት ያህል ራስን ከማህበራዊ ሚዲያ ማግለል ምክንያቱም ቀልባችን በማህበራዊ ሚዲያዎች ላይ መንጠልጠሉ በበዛ ቁጥር ከአላህ ጋር ሊኖረው የሚገባው መንፈሳዊ ትስስር እየላላ ይሄዳልና አምስተኛ እለታዊ ሰደቃ መስጠት እለታዊ በሆነ መልኩና አቅማችን በሚፈቅደው ያህል ምጽዋት ወይም ሰደቃ ማውጣት ሰደቃ ሲባል ገንዘብ በመለገስ ብቻ የሚገለጽ አይደለም መልካም ንግግርም ሰደቃ ነው الكلمة الطيبة صدقة ከመንገድ ላይ ጎጂ ነገር ማስወገድ ሰደቃ ነው إماطة الأذى عن الطريق صدقة يتراب مبلات صدقة سدستنيا فرد كسنو ماسقدم عنداندي سنو لاي بتجا تكرت بمدرج فرض قديتا مهونن انزنقلن يفرض صلاة وچن بتناتل
ተራዊህን ደግሞ በጀማዓ እየሰገድን የግንዛቤ ክፍተት አንፍጠር። ሱና የሆነው የተራዊህ ሰላት በጀማዓ ለመስገድ የምናሳየው ያህል መነቃቃት፣ አምስቱንም ሶላቶች በጀማዓ በመስገድ ያለብንን ግዴታ በአግባቡ እንወጣ። ሰባተኛ፣ ይቅር በል። ይቅርታ ማድረግ የጠንካራ ስብዕና መገለጫ ነው። ይቅርታ ማድረግ ለአንዳንድ ሊከብድ ይችላል፣ ነገር ግን የመልካም ሥራ ምንዳ መልካም መሆኑን ተገንዝበን የበደሉንን ሰዎች ከልብ ይቅርታ ማድረግ ይኖርብናል። ምክንያቱም ይቅርታ የልብ እፎይታ ነው። አንዳንዱ ደካሞችም እንደሚያስቡት የደካማነት መገለጫ ሳይሆን የጥንካሬና የመልካምነት ነው እንጂ። ከምንም በላይ ደግሞ ይቅር ባለን ቁጥር አዛኙ አላህ ይቅር ይለናል። ስምንተኛ፣ በበጎ ፈቃደኝነት ሥራ ላይ መሰማራት። የተቸገሩ ሰዎች ዘንድ ዝቅ ብሎ ችግራቸውን ማየት፣ ሐዘናቸውን በበጎ ሥራ ማብረድ፣ እንዲሁም ከደስታ ትርጓሜዎች አንዱ ተረጂን ሲደሰት ማየት በመሆኑ ትልቅ አጅር የሚያስገኝን ሥራ ነው። ዘጠነኛ፣ ኢፍጣራችንን እናሳምር። የጾም አንዱ ዓላማ አመጋገባችንን በማስተካከል ጤንነታችንን መጠበቅ ነው። አንዳንዶቹ ዘንድ የሚታየው ድባብ ከሌላው ጊዜ በበለጠ ከተለያዩ የምግብ አይነቶች በመስራትና ጣፋጭ ነገር በማብዛት የጤናንና የብክነት ወይም የእስራፍ አደገኝነት ግንዛቤ ውስጥ ያላስገባ መሆኑን እናየዋለን። የዕለት ጉርሻ ያጡ ስንት ቤተሰቦች እንዳሉ አስታውሰን ጾማችንን እንዳሳምር ነው ሁሉ ኢፍጣራችንንም እናሳምር። ወዳጆቼ፣ ሁሉም በልክ ሲሆን ያምራልና አላህ ስብሓንሁ ወተዓላ ጾማቸውን፣ ሶላታቸውን፣ ሶደቃቸውን፣ መልካም ሥራዎቻቸውን ከሚቀበላቸው ሰዎች ያድርገን፣ በሰማነውም የምንጠቀም ያርገን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ ወአኺሩ ደዕዋና አኒል ሐምዱ ሊላሂ ረቢል ዓለሚን ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።